ሃይ የአበባ ቤተሰቦች እንዴት ናችሁ? ዛሬ የአደይ አበባ አሰራር ነው ማሳያችሁ። በብዙዎቻችሁ ጥያቄ በስራ መሀል ሆኜ ነው ይሄን ቪዲዮ ሰራውላችሁ። ስለዚህ አበባውን በፍሬ ብቻ እንዴት እንደሚሰራ ነው ማሳያችሁ። አደራደር እና አጠቃላል ደግሞ ከዚህ በፊት በሰራሁት እዚህ ጋር ፒን በማድረገው ቪዲዮ እዛው ውስጥ ገብታችሁ ማየት ትችላላችሁ። ተመሳሳይ ነው እና እንደዚህ አይነት ተመሳሳይ ቪዲዮዎች ቱቶሪያሎች የምትፈልጉ ከሆነ ይሄንን ቻናል ሰብስክራይብ በማድረግ ጀምሩ። ላይክ እና ኮሜንትም ይፈቀዳል። ቶሎ ደግሞ ኖቲፊኬሽን እንዲገባላችሁ ደግሞ ኦል የሚለውን የደውል ምልክት ተጭናችሁ ጠብቁን እና ደግሞ እኛንም ሰፖርት አድርጉን እና ቀሪውን ቪዲዮ ኢንጆይ አድርጉት። ቴንክ ዩ ጋይስ።